የምታያት ልጅ ማያቃት ሰው የለም። ዳግማዊት ፀሐዬ ናት። የሰው ትዳር መሀል ላይ ገብታ የአንድ ልጅ አባት ጋር ስትማግጥ ነበረ። የብዙ ሰው ጉድ እንደማቅ ነው የማሰማችሁ። በቃ ትንሽ እንትን ነው የምሰጣችሁ። ይሄ የማን ድምፅ ነው? የማን ድምፅ ነው? ንገሩኝ፣ የማን ድምፅ ነው? እንድታቁት የማን ነው ድምፁ? የማን ነው ጠየኳችሁ፣ እናንተ መልሱ። ቴንኪው ህሊናዬ፣ ቴንኪው ስሙታ። የሁሉንም እንዳሰማችሁ እኔ ያላወጣሁት ሚዲያ ላይ እንደሆነ እንድታቁ ስሙት። ስሙ እንድሰሙ ብዙ አርቲስቶች እንድታውቁ ነው የምፈልገው። ሌላም ላሰማችሁ ሰምታችኋል። የልጅቷ ድምፅ ነው ይሄ እና በጣም የገረመኝ በቃ እኔ ማውራት አልፈልግም። ይሄ ከአረብ ሀገር የተላከልኝ ድምፅ ነው። ኦኬ፣ ከአረብ ሀገር የተላከልኝ ድምፅ ነው። ልጅቷ ናት ይሄን የላከችው። ይሄን የላከችው ልጅቷ እራሷ ናት። ስለዚህ ይሄ ነውረኛ፣ ይሄ ባለጌ፣ ይሄ ቆሻሻ ያልወለደውን የሚያሳድግ ደደብ እንደ ወንድ ቆሞ ወንድ የመሰለው ድምፅ ብቻ ነው። ከዛ በተረፈ በቁሙ የሞተ ሰው እመኑም አትመኑ፣ በቁሙ የሞተ ሰው። እኔም የእሱ ሚስት በሆን ኖሮ አስር ልጅ አንተ ነው ብዬ ወልጄ ጫት እየገዛው ቤት ውስጥ ቅምጥ አደረገው ነበር፣ ቅምጥ አደረገው ነበር። ስለዚህ የተደረገበት ነገር እኔ ቅር አላለኝም። ጥሩ ነው ያደረገችው። እኔ ትዳር ላይ የምታማግጥ ሴት ፍጹም አልወድ። ነውር ነው፣ አይደረግም። ነውር ነው፣ ጥሩ አይደለም። ነገር ግን ይሄን ቆሻሻ አልኳችሁ፣ ይሄን ቆሻሻ እውነት ነው እንኳን አደረገችው። እጅ አለ። በቦታ ስለነበርኩኝ ሁሉንም ነገር አውቃለሁኝ። የተላላኩት ቴክስቶች እጄ ላይ አለ። ትላንትና ሊያ ጀምረው ነበረ። ለብዙ ዩቱበሮች ተልኮ ነበር ያ ዶክሜንት ሙሉ ይፋ እንዲወጣ። ሶ እነሱንም በብር እየገዛች ያ ወሬ እንዳይወጣ አድርጋለች። እሱንም ከራሷ በራሷ ሰው የተሰማ ነገር ነው። ሁሉም ማስረጃ እጃችን ላይ ያለ፣ ቮይስ አለ፣ ሜሴጅ አለ። ማለት በዚህ ልክ የሶስት ልጆች እናት ናት። በዚህ ልክ ባለጌ መሆን አልነበረባትም። ባላላት እስከምናቀር ድረስ አሁን በቅርብ ትዳሯን አድሳለች። እና ብዙ ዩቲዩበሮች ያው በብር እየተደለሉ ስለሆነ ፖስት ለማድረግ ፍቃደኛ አይደሉም። ያለውን ሙሉ ዶክሜንት ልከንላቸዋል። የተበዳይ ወይ ደግሞ የተማገጠባት ልጅ ለእኔ ቅርብም ከቅርብም ቅርቤ ናት እና እየደወለ ማናጀሯ በሌላ ሰው ስልክ እየተደወለ እያስፈራሯት ነው ያሉት። ልጅሽን አርፈሽ አሳድጊ፣ ሙሉ ደግሞ ሁሉንም ነገር በሪከርድ ነው በማስረጃ እና በቴክስት ነው ያለን። ሶ አሁንም ቴክስቶቹን ፖስት አደርጋለሁኝ። ማለት ሂሊን ያለኝ ሰው ነኝ እኔ። ምንም ልታመጣ እንደማትችል አይ ነው ትክክለኛ ነገር ስለሆነ ፈርታ ይሄን ያህል እላፊ ለማስፈራራት የሞከረችው። ከራሷ ሰው ጋርም አውርተን ማለት የራሷ ሰውም በጣም ነው ግራ የገባው። በዚህ ልክ አላሰባትም ይሆን አላውቅም፣ ግን ሁሉም ነገር እጃችን ላይ አለ። አሁንም ማስፈራራቷ ማታቆም ከሆነ ብታቆምም ባታቆምም ይፋ መውጣቱ አይቀርም። እሷን ብቻ ሳይሆን አብሯት ሲማገጥ የነበረውንም እሱም ይወጣል፣ እሱም አይቀርም። አድቁን ምን አይነት ጊዜ ነው? ቆይ እንዴ ሚስት ናት የምትበልጠው? እዛ ጋር ያለችው ውሽማ ናት የምትበልጠው? የሚስት ማወቅ ነው የሚያስደነግጠክ? ለውሽማ ነው የምትጨነቀው? ምን አይነት ወንዶች ናችሁ? የወለደችልን ሴትን ማጣት ያስፈራል፣ ትላንት ያወቃት ሴት ማግኘት ያስደስታል። የቱ ነው እንትን የሚለው? ስርዓት ይዘሽ ተቀመጪ። በኋላ እሷ ባለ እንትን ናት፣ እሷ ስምና ዝናላት ለልጆች ምናምን። እንዴ አንተ ሚስት ማወቃት አያሳፍርህም? ሚስት ስታቀብ አትናደድም አደነግጥም? ሚስት እኮ ናት። እንዴት ነው አይምሮውን የምታሰራው? እንዴት ነው እኔ በጣም ትገርምኛላችሁ። ወንዶች ስትያዙ ሌብነታችሁም ማጭበርበራችሁም ስህተታችሁም ውሸታችሁም ሲያዝ ሚስቶች ሚስት ባይዘወይ ሚስት ምስኪን ናት። እናት እንደዚህ ነው በቃ ብናም ብለህ እትትህ ብትላት ሴት ልጅ ውሃ ነው የምትሆነው። እናንተ ግን ልክ ከዛች ከውሽማችሁ ጋር ሚስት ካወራች ትመጡና
አው ለነገሩ አፍላ ፍቅር ላይ ስትሆኑ አይታያችሁም አይናችሁ ይጋረድባችሁ ጨለማ ይሆንባችኋል እንደዚህ ሰይጣን አይደለ የሰይጣን ስራ ነው እጭት ማረክ ሰይጣን ስራ ነው ሰይጣኑ እዚህ ጋር የሆነ ነገር ያመጣባችኋል እንጂ እንዴት አባ ነው የልጅነት ሽት ስታረግበት ስታይክ ኖርማል አርገ ቀደል አርገሷን የምትናገራት አንተ እንከፍ አንተ ንፍጣ ንፍጣቦች እኮ ናችሁ ንፍጣቦች እናንተ አረ ዶክተር አብተው ግን ስልጣን ስጠኝ ተው ግን ተው ተውችት የሚያረጉትን ተው ለኔ ስጠኝ ስልጣን ተው ተው ግን ንገሩት እስኪ ለዶክተር አብተው ለኔ ስጠኝ ለኔ ስልጣን ብትሰጠኝ እንደው እንደዚህ አርጌ ጋይስ እንደዚህ አረግና አላሳያችሁ ቆይ እንደዚህ አረግና ጆሮቹን እንደዚህ አድርጌ ጋይስ እንደዚህ አርጌ አሳ ጆሮቹን ይዤ ከዛ ቂጣቸውን እንደዚህ ባባዶ ቂጣቸው አድርጌ እዚህ ጋር እንሹላልታቸው ከዛም እንደዚህ እንጠለጠል ይለ በዚህ በኩል ወጣ ይለ በሳማ አይሰር ነው የምርልኝ ነው የምር ገብርኤልና ልንገራችሁ እኔ አሁን እንደዚህ ዶክተር አብይ ስልጣን ቢሰጠኝ ማለት ነው እንደዚህ አረጋቸዋለሁ ባዶ ባይዘበይ ፓታቸው ነው ምናምን አልቀዋለሁ ቁምጣቸው ነው ፓታቸው ማለት ነው ቺት ያረጉትን ሚስቶች ቺት ያረጉትን ወንዶች ማለት ነው ከዛ እንደምን ብለው እንዲይዘው አደርጋቸውና በዚህ ጋር እሹላቸው ይወጣል እሹላልታቸው ማለት ነው ከዛም ሳማ መጠነ በሳማ እቺ እንደብጥ እንትለው ነገር አለች እሷን በሳማ እንደዚህ ገብርኤልን በዛው ክላሲካል ባለው ዳንስ ነው መገፋቸው አሁን ይሄንን ስን ማለት ነው ወንዶች እየነዘራቸው ነው እቺ ናት እቺ ያረገችው ከዛ ሚስትየዋን ቁመሽ ይላታሉ በመስታወት ከዛ ወን አንድ እንደዚህ አቃጥረውና ያስሰለና አንድ ተቃረው ያ አስባችሁ እዚህ ግሩ ታስሯል ምናምን አይነቀነቅም እንዴት እንደሚለብስ ሲል ይሄ ቺስ ማረግ እንደዚህ ነው ያቃጥለው የሴቶችንም ጨጓራ እንደዚህ ነው የምትልጡት ዶክተር አብይ ስልጣን ስጠኝ ለኔ እንዴት አድርጌ ነው የማረጋቸው እነዚህ እበቶች ተቃጠልኩ ጋይስ ተቃጠል ያለ እድሜያችን አግብተን ተቃጠል አቃጠሉን እኮ ምድር ደረቡ እኮ አይ ሴት ልጅ ስንት ነገር አይ አባቴ እኛ ግን ሴቶች ስንት ነገር ችለን ነው የምንኖረው የምሬን እኮ ነው እንደዛ ነበር የማደርጋችሁ ምን ታመጣላችሁ ምንም ታመጣላችሁ ምንም በነገራችን ላይ ይሄንን አሁን ያልኳችሁን መገረፍ የጀርመን ፖሊሶች ቱርክ ላይ ግሪክ ላይ እንገራችሁ ግሪክ ወደ ከቱርክ ወደ ግሪክ ስትገቡ የጀርመን ፖሊሶች ከያዟችሁ እንደዚህ ነው የሚያደርጓቸው ወንዶቹ በጣም ነው የሚበርደው በዛ ብርድ ጋይስ የከፋቸው ግፍ ወንዶቹ ማለት ነው ወንዶቹ ለካቸው ያስለቀቋቸውና ወንዶቹ ያብሳው ወንዴ ነጮቹንም ምናምን ነው መናገራቸው የግሪክን መንገድ ሲይዟቸው የሚያደርጓቸው ነው ማለት ነው እነዚህ አርጎስኮቹ ጋይስ እንዴት አትሉኝ ብርድ ሰዓት ላይ ነው ብርድ ኃይለኛ ብርድ በጣም የሚበርደው ታይም ላይ ማለት ነው ከዛ እንደዚህ ያረጋቸውና ራቁታቸው እንደዚህ ካሉ በኋላ እቃቸው በዚህ ጋር እንትች